السلام عليكم ورحمة الله وبركاته ودنا يتكبراتو يا خالي تيوم تكتاتيوش اهتنا وندموج يا غير لجوج بيتنا وما لم تغنيو دنا كور ايتيوبيا وين اندمنو لاچو اندمنا مشتاچو حال سلام تاعي درساچو زاري انغدي سلا اميرا ماركتينغ اند ادفرتايزينغ مالتم ازي وقربو اديس ابا سلا كفتكوت بيروي انداند ماستاوغياوچن اور دمو انداند غنزابيوچن لنانتا لمستت ودالو منالبات كتقماچو اند تتتقموبت انداند حسابوچن لنانتا ستالو ابو اميرا بتلاي مكنيات اديس ابا لاي كفتكو بيرو مندنو ميل تياقيوچ متالو የድርጅታችን ስም አሚራ ማርኬቲንግ ኤንድ አድቨርታይዚንግ ነው የሚለው ሽያጭ መለወጥ ኪራይ እና የመሳሰሉትን ስራዎች ነው የምንሰራው ሰፋ ባለ ማብራሪያ እንግዲህ ያው የሽያጭ አገልግሎት የምንሰጣቸው የቤት ሽያጭ እንዲሁም ደግሞ የመኪና ሽያጭ እንዲሁም የመሳሰሉት ነገሮች አሉ መግዛት የምትፈልጉት መኪና ካለ ወይም ደግሞ መግዛት የምትፈልጉበት ከተማ ቤት ካለ የትኛውም ክፍለ ሀገር ድረስ አዲስ አበባ ውስጥ ብቻ ሳይሆን በአዲስ አበባ ዙሪያ ኢትዮጵያ ውስጥ ያሉትን በጅማም በወሎም እንግዲህ ስማቸውን ያገራችን ስም ብዙ ነው በተለያዩ ቦታዎች ላይ የራሳችን ሰዎች አሉ እነሱ ህጋዊ የሆነ ቦታ ፈልገው ቤት እንዲያጋዛችሁ ቤት ትክክለኛ ህጋዊ የሆነ ፋይል ያለውን ያረጋግጥን ወደ ሚዲያ እናቀርባለን መግዛት የሚፈልጉ ሰዎችን መግዛት ከሚፈልግ መሸጥ ከሚፈልግ ሰዎች ጋር ኮሙኒኬት አድርገው እንዲገበያዩ እናደርጋለን ማለት ነው በመካከለኛም ስላልን እምነት ያለው ስራ ነው የምንሰራው በመቀጠል ደግሞ መኪና ያገለገሉ መኪናዎችም ይሁን አዲስ 00 መኪናዎችን እኛ ጋር ታገኛላችሁ እኛ ጋር የለለ የለም ይፈልጋችሁት መኪና እኛ ጋር ማግኘት ትችላላችሁ መኪናችሁንም መሸጥ የምትፈልጉ ካላችሁ ደግሞ መለወጥ የምትፈልጉ ካላችሁ ደግሞ እኛ ጋር ማግኘት ትችላላችሁ ስልክ ቁጥሩን በመጨረሻ ላይ አስቀምጥላችኋለሁ ወይም ደግሞ እዚህ ታች ላይ እንደምታዩት እሱ ጋርም እንድታገኙ ትችላላችሁ ስልክ ቁጥሩ በዚህ በመደወል በዋትስአፕ በቴሌግራም እና በኢሞ እንዲሁም በቀጥታ ስልክ ልታገኙ ትችላላችሁ የሪል ስቴት ማስተዋወቂያ እንሰራለን ማንኛውንም ማስተዋወቂያዎችን እንሰራ ምንድነው የምንሰራው ሪል ስቴቶችን ማንኛውንም የንግድ ድርጅቶችን እንዲሁም ደግሞ እንዲተዋወቅላችሁ የምትፈልጉት ድርጅት ካላችሁ ልታናግሩን ትችላላችሁ ለምሳሌ ሪል ስቴቶች አሉ አረቢያ መጅሊስ ቤቶች አሉ የቴሌቪዥን ቤቶች አሉ ምግብ ቤቶች አሉ ሬስቶራንቶች ካፌዎች የትኛውንም አይነት የንግድ ድርጅት ህገወጥ ያልሆነ ስራ የሚሰሩትን ህጋዊ የሚሰሩትን እህትና ወንድሞች በማስተዋወቂያ ስራ እንደምታውቁት ፌስቡክ ላይ ኦልሞስት ከግማሽ ሚሊዮን በላይ ተከታያለን ዩቲዩብ ላይ 130 እንደምታዩት 140 አካባቢ ሳይገባ አይቀርም ቲክቶክ ላይ ደግሞ እንደዚህ ውስጥ ከ320 ሺህ አካባቢ ሳንደርስ አንገርም ብያስባለሁ በዚህም ባለ ፕላትፎርም ማስተዋወቂያችሁን ተደራሽነት እንዲኖር በማድረግ ባጭር ጊዜ ውስጥ ግብይት እንድትፈጽሙ የሚያግዝ ድርጅት ነው ማለት ነው ከዚህ በተጓዳኝ በጣም ብዙ ህቶች ይጠይቁናል አባሚራ ባክስ ኪለናቴ መጅሊስ አድርስልኝ ፍሪጅ አድርስልኝ ይላሉና ከዛም በኋላ የሰራ ባለረቦች ጋር ሚቲንግ በማድረግ አረብ ሀገር ያሉ ህቶች በተለይ እዚህ አዲስ አበባ ሰው የሌላቸው ህቶች በተለያዩ መደላሎች በተለያየ ሰው ከሚበሉ ለምንድን ነው እኛ በጥሩ ዋጋ ተከራክረንላቸው ለቤተሰቦቻቸው ሰርፕራይዝ ማናደርገው የሚል ሐሳብ አመጣንና በቅርቡ ይሄን ሐሳብ ወደ ስራ ወደ ተግባር እየጀመርነው ነው ይሄ ምንድነው በተለያየ መልኩ አረቢያን መጅሊስ እንዲሁም ደግሞ ጥሩ ጥሩ አልጋዎችን ፍሪጆችን ሶላሮችን እንዲሁም ደግሞ ማንኛውንም የምትፈልጉት ነገሮች ቤተሰቦቻችሁን ሰርፕራይዝ ማድረግ የምትፈልጉ ካላችሁ ወይም ደግሞ እናንተ ወጭናችሁ ሚገዛላችሁ አጥታችሁ ቤታችሁ ፈርኒሽድ ሆኖ እንዲጠብቃችሁ ከፈልጋችሁ በነገራችን ላይ ይሄን አሁን እዚህ ማሳያችሁን ቪዲዮ ተመልከቱና መለሳለሁ ያንን ሙሉ ፈርኒሽድ ያደረግንለትን ከፍሪጁ ከቴሌቪዥኑ ከቡታ ጋዙ ከመኝታ ቤቱ ከመጋረጃው አረቢያ መጅሊስ ይሄን ሁሉ ያንን ፈርኒሽድ ያደረግንለት የምትፈልጉበት ከተማ ወሎ የትኛውም ቦታ ይሁን አዲስ አበባ ውስጥ ይሁን ከአዲስ አበባ ውጭም ኢትዮጵያ ውስጥ ያለ ከተማዎች መሄድ ፈርኒሽድ ያደረግን በራሳችሁ ዲዛይን ያስመረጥን ቆንጆ ቆንጆ ነገሮችን ራሳችሁንም ቤተሰቦቻችሁንም እናስደስትላችሁ እንችላለን ማለት ነው
ይሄንና የመሳሰሉትን በጣም ብዙ ያልተጠቀሷቸው ያልተዘረዘሩ ስራዎች አሉ። ምሽት ማንኛውንም መቃካላችሁ ምሽትላችኋለም ቤትም መኪናም ያንዳንዱን ነገር ለኛ ተተውታላችሁ። ከእናንተ የሚጠበቀው እንግዲህ አሎ በሉ እናነሳለን ኤኒታይም 24 አወር ነው የምንሰራው በስልክ አገልግሎት። ቢሮአችን መጣችሁ ደግሞ መገልገል የምትፈልጉ ካላችሁ ደግሞ አድራሻችን እዚሁ ጎጃም በረንዳ ጨበረንዳ አካባቢ አማጋ ህንጻ ነው የምንገኘው። ይደውሉልን ያገኙናል። በስልክ ቁጥራችን 0952353515 እና በ0952353510 ያናግሩን የፈለጉትን ነገር ከኛ ያገኛሉ። በተረፈ እንወዳችኋለን። ሰላም አለይኩም።